የታላቁ ህዳሴ ግድብን የአገልግሎት ዘመን ለማርዘም የአባይን ወንዝ ተፋሰስ ማልማት አስፈላጊ መሆኑ ይነሳል። የአባይን ወንዝ ለመጠበቅ ጣናን መጠበቅ የህዳሴ ግድቡን የአገልግሎት እድሜን ማርዘም ብሎ የተነሳው የደብረታቦር ዩኒቨርሲቲ የጣናን ምንጭና የተፋሰስ ስራው ላይ ማተኮር መሰረታዊ ጉዳይ ነው ይላል። የጉና ተራራ 77 ትንንሽ ወንዞችና 44 መካከለኛና ትልቅ ወንዞችን የሚያመነጭ ለጣናም ሐይቅ ከ50% በላይ የሚሆነውን ውሃ የሚለግስ ተራራ ነው። ታዲያ ይህንን የተራራውን ስነ ምህዳር መታደግ ቁልፍ ጉዳይ መሆኑን የሚያነሱት የዩኒቨርሲቲው ምክትል ፕሬዚዳንትና ተመራማሪ ዩኒቨርሲቲው ጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከልን በማቋቋም የአካባቢው ስነ ምህዳር ብሎም የተፋሰስ ልማቱ የተስተካከለ እንዲሆን እየሰራ ነው ብለዋል። ከ45% አካባቢ የሚሆነው በርብና በጉማራ ወንዞች ላይ ነው እና ርብና ጉማራ ደግሞ ትልቁን የደለል እና የውሃ ለጣና የሚሰጡ ናቸው። ስለዚህ በእነሱ ምክንያት በርካታ አፈር እየታጠበ ከከፍተኛው ቦታ እየሄደ ይገባል እና በዚህም ጣና ላይ ከፍተኛ ተጽዕኖ አለው። የእምቦጭ አረሙም እዛ ጋር ተያይዞ የሚመጣ ነው። ለም አፈር ይዞለት ስለሚገባ በጣም ተስማሚ የሆነ ሁኔታ ይፈጥርለታል። ስለዚህ ይሄ ከሆነ ደግሞ ምንጩ ከተጎዳ ደግሞ የህዳሴ ግድቡም እንደዚሁ እየተጎዳ የመጠኑ ውሃው እየቀነሰ ይሄዳል። ዩኒቨርሲቲው በእርሻና በደን ምንጣሮ የተጎዳውን አካባቢ እንዲያገግም ለማድረግ ከችግኝ ተከላ መርሃ ግብር ጀምሮ በተፋሰስ ልማቱ ዙሪያ የሚገኙ አርሶ አደሮችን በማቀናጀት የኑሮ መሰረታቸውን ሊያሻሽሉ የሚችሉ አማራጭ የገቢ ምንጮች ላይ እንዲሰማሩ እየተደረገ ነው። በአካባቢው በሚገኘው ሰፊ የቀርከሃ ምርት አርሶ አደሩ ተጠቃሚ የሚሆንበትን መንገድ መፍጠርም አንዱ መንገድ ነው። ከመንግስት እንቅስቃሴ ጋር ማች በሚያደርግ ሁኔታ የግሪን ሌጋሲው የአረንጓዴ አሻራ ስራዎቻችን በዋናነት በዚህ በጣና ተፋሰስ እንትኖች ላይ ማድረግ ለነገ የኢትዮጵያ ዘላቂ ጥቅም ይጠቅማል በሚል ጉናን እንግዲህ መልሶ የማልማት ችግኝ የመትከል ስራዎች ሰርተናል። በዚህ ብቻ አላበቃንም። ሌሎች ተራራማ አካባቢዎች በመሄድ ጮኬ ተራራ በመሄድ ለጣናና ለአባይ ተፋሰስ የሆኑ የተራራ ልማት ማልማት ስራዎችን በጋራ ሰርተናል። ይህንን እንግዲህ ማስቀጠል ያስፈልጋል ማለት ነው። በተለይ ተራራማ ቦታዎችን የማልማት መልሶ በደን የመሸፈን ስራ ከኢኮሎጂ ከአየር ጸባይ ጋር ብቻ ሳይሆን በጣም የምንጓጓለትን የአባይን ግድብ የሚመለከት ስለሆነ አጠናክር መቀጠል አለብን። ለም አድርጎ የመጠበቅ ቅጠሉ በማርገፍ አካባቢውን ለም የማድረግ ኃይል አለው። ስለዚህ ኢኮኖሚያዊ ጠቀሜታም አለው። ያንን ወጣቶችን በአካባቢ ያሉ ወጣቶችን እነዚህ ሲጠበቅ ምን እንብላ ብለው የሚጠይቁትን አደራጅተን ስልጠና እየሰጠን ከሌላ ቦታ ባለሙያዎችን እያመጣን ወርክሾፕ አቋቁመንላቸው እኛ ወረዳዎቹ ጋር በመነጋገር ወደ ስራ እንዲገቡ ማድረግ፣ ይሄ ብዙ ጠቀሜታ አለው። የስነ ምህዳራዊ ጠቀሜታ አለው። ኢኮኖሚያዊ ጠቀሜታ አለው። የስራ እድል ይፈጠራል። እንደገና ደግሞ ለአካባቢው ዝቅተኛ ኑሮ ላለው የህብረተሰብ ክፍል ደግሞ በአነስተኛ ዋጋ፣ በተመጣጣኝ ዋጋ የቤት እቃዎችን ማሟላት ይችላል። በአካባቢው በእርሻ የተሰማሩ አርሶ አደሮችን በተቀናጀ ግብርና የእንስሳት፣ የሰብል፣ የአትክልትና ፍራፍሬዎችን በጥቂት ቦታ ማምረት እንዲችሉ የሚያግዝ ስራዎችም እየተሰሩ ይገኛል። ከዚህ ባለፈም በአካባቢው የተጎዳው ስነ ምህዳር እንዲያገግም በዩኒቨርሲቲው እየተሰራ ያለ ሌላም ስራ አለ። በዚህም ለውጥ ስለመኖሩ ይነሳል። በዩኒቨርሲቲው የተጀመረው ሳይንሳዊ ጥናትም ተጠቃሽ ነው። ራሱን የቻለ ሞዴል የሆነ ወተርሸድ አለን። ጥቁር ውሃ ወተርሸድ የሚባል ፋርጣ ወረዳ እዛው ጉና መውጫው ላይ ማለት ነው። እሱ በጣም የተቦረቦሩ መሬቶችን ድንጋይም ጭምር እየገዛን ጋቢውን ነገር እየሰራን በሽቦ እያጠርን እያሰርን እሱን እንዳይናድ እንደገና እጽዋቶችንም እየተከልን ሳር ዝርያዎችን እየተከልን በጣም የተቦረቦረ የነበረው መሬት ዛሬ ሞልቶ አረንጓዴ ሆኖ ደለል ወደ ጣና የማይገባበትን ሳይንሳዊ ጥናቶችን ማድረግ የሚታወቁ ቴክኒኮችም ስላሉ እዛ አካባቢ ባፈር ዞን የሚባል በጣና ዙሪያ የሚደረጉ ልማቶችን ማገዝ አትሊስት ዩኒቨርሲቲው የሚቀርበውን አዋሳኝ ቦታዎችን ከሌሎች አጋር አካላት ጋር ከሌሎች ዩኒቨርሲቲዎች ጋር በጋራ በመሆን ለመስራት ሙከራ እያደረግን ነው። ለጣና ሐይቅ 50% የሚሆነው ውሃ የጉና ተራራ የሚያመነጭ እንደመሆኑ መነሻው ላይ መስራት ሐይቁን መታደግ ስለመቻሉ ነው የሚነሳው። በጥቅሉ የህዳሴ ግድቡን የአገልግሎት ዘመን ለማርዘም በአባይ ሸለቆ የሚገኙ ቦታዎችን ማልማት፣ የወንዞችና ገባር ወንዞችን የተፋሰስ ልማቱ ላይ መስራት አስፈላጊ ነውም ተብሏል። አባይ ጎርጅ ውስጥ የሚታዩት ብዙ ቦታዎች ወደማይመለሱበት ደረጃ የደረሱ ስነ ምህዳሮች አሉ። እነሱ እንደዛ ሳይሆኑ ሌሎቹም በቀላሉ መመለስ የሚችሉት ስነ ምህዳሮች ላይ አተኩሮ መስራት ያስፈልገናል። ወደማይመለስበት ደረጃ ኢሪቨርሲብል ስቴጅ የሚባል አለ። በተፈጥሮ ጥበቃ ላይ ወደማይመለስበት ደረጃ ላይ ስነ ምህዳሩ ተሟጦ ታለቀ
ما مجلس عن نجلم ثلاثي يمسر رسلا بتلاقي تفت وحاب تطبق عسلا لي بكرة يستدعي لهم يهون بتلاقي وقالت بمنجستاوي بالون ورجت وجم بتعم بتات أن نعملكو سو رحصو بهلبيت نيني بلو أيه مريت يعني نقوله تراتون تطبقو نج زاري تسرتون نج مفرس سايون درج جم جزين جاقل جل عفرون كجور فليك كلا كلب ميشل ملك بتات أن نعملك كذا ذاتي لك ترات لا تكورن مسرات يطبقو بنا